ኦህዴድ የሚባለው ድርጅት በኢትዮጵያ ታሪክ ውስጥ በ27 ዓመት ታሪክ ውስጥ አይቼም አላቀው በርካታ ኢህአዴግ ውስጥ የገቡ ሰዎች የተባረሩበትን ነጥብ ስተት ነው ብሎ ይዞ መጣ። ተውስና ባረረበት የነበረውን ነጥብ ምን ይላል መሰላችሁ? ኢህአዴግ ውስጥ ለመቆየት የብሔር ጭቆና አለ ብለ ማመን አለበት። ኤርሚያስ የብሔር ጭቆና አለ ብሎ ካላመነ ኢህአዴግ ውስጥ አይኖርም በህይወት። ኢህአዴግ ውስጥ ያማራ ጭቆና አለ ካልካት የለም ካልካት ኖር ጨቋኙ አማራ ነው ተጨቋኙ ሌላ ነው ማለት አለበት። እኔ ያማራ ፈኖኝ አይደል የዛሬ አመት እቺ የማባረሪያ ነጥብ ኦህዴድ የሚባል ድርጅት ከዛሬ ጀምሮ የብሔር የበላይነት የብሔር ጭቆና የሚባል ነገር የለም ብሎ መግለጫ ይዞጣ የመደብ እንጂ የብሔር ጭቆና የለም ብለው ሲወጡ ኢሳት ውስጥ ፈነጠዝን። እለታይ ለመውጣት ጊዜ አልበቃንም። በተናገሩት አንዳንዶች ውጪም ሆኖ እነዚህ እኮ የደነነት ሰዎች ናቸው ሰው ሲገሉ ነበር እነዚህ እኮ የሚታመኑ አይደሉም የህወሓት ተላላኪዎች ናቸው ለማ አብይ የሚባሉት እንዴት ታምኗቸዋላችሁ መከራ ነበር ይዛኔ ህወሓት ቢመጣ ይሻላል የተባለው አስተውሳለሁ። በተናገሩት ግን እንመንና እንደግፋቸው ብለን ቀጥለን ነበር። ምክንያቱም የኢትዮጵያ ፖለቲካ ማዕከሉ የብሔር ጭቆና የለም ያለን ድርጅት መደገፍ ነው። ነገም እንደዛ ነው ማለት መቼ ልዩነት መጣ? የብሔር ጭቆና የለም ያሉ ሰዎች ውስጥ ለውስጥ ሲሰሩ ከረሙና ከላይ ያስጨፈሩን ከስር ውስጥ ለውስጥ እየሰሩ ይባስ ብሎ የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው የሚል መግለጫ ይዘውጡ። የአዲስ አበባን የኦሮሞ ባለቤትነት እየሰራንበት ነው የዶክተር አብይ ድርጅት የፕሬዝዳንት ለማ መገርሳ ድርጅት አዲስ አበባ የኦሮሞ ባለቤት ናት ብቻኛ መግለጫ ዛሬ ባንደበታቸው የሚናገሩት አይደል መግለጫ ነው የወጣው። ስለዚህ ተርኒንግ ፖይንት አለ። ማንንም ሰው በህይወት ውስጥ ሺፍት የሚያደርግበት turning point አለ። የአዲስ አበባን ባለቤትነት የኦሮሞ ነው ለኦሮሞ እየሰራው ነው እያለኝ የሚመጣን ድርጅት አልደግፈው። የፈለክ መደገፍ ትችላለህ መብት ነው። ለኔ ግን የህልውና ጥያቄ ነው። የፖለቲካ የመኖርና ያለ መኖር ጥያቄ ነው። የፖለቲካ ውስጥ የመቆየትና ያለ መቆየት ጥያቄ ነው ለኔ።